የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናለም ላይክ በማድረግ ማድመት እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በምዕራቡ ነዳ ጨማሪነት ዛሬም ብሶበት በቀጠለው በሩሲያ ዩክሬን ጦርነት ዙሪያ የወጡ ወደ ተጫጭር መረጃዎችን የምትሰሙ ይሆናል የሩሲያ ኃይሎች ባክሙት ከተማን በእጃቸው ለማስገባት መቶ ሜትሮች እንደቀራቸው ተገልጿል። የዩክሬን ባለስልጣናት ለባክሙት የሚደረገው ውጊያ ከጊዜ ወደ ጊዜ እየተባባሰ መምጣቱንና ለዩክሬን ኃይሎች አስጨናቂ መሆኑን ገልጸዋል። ዩክሬን ባለፉት ቀናት ከመቶ በላይ የሩሲያ ጥቃቶችን እንዳስወገደች ገልጻለች። የዋግነር ተዋጊዎች የባክሙት ወንዝን ለማቋረጥ ከፍተኛ ውጊያ በማድረግ ላይ መሆናቸውን ዘወሊስ ጆርናል ዘግቧል። በዩክሬን ኃይሎች ከባድ መከላከል እንደ ገጠማቸው ገልጿል የዩክሬን ባለሥልጣናት በባክሙ ዙሪያ ያለ ሁኔታ አሁንም አስቸጋሪ ነው ብለዋል የዩክሬን ፕሬዝዳንት ቮልዲሚር እሁድ ወደ ባለፈው ሳምንት ብቻ በባክሙ ዙሪያ ባለው የጦር ሜዳ ላይ አንድ ሺህ አንድ መቶ የጥላት ወታደሮች እንደተገደሉ ተናግረዋል እነዚህን እና ሌሎችን መረጃዎችን የምትሰም ይሆናል በአክሙት በሩሲያ ቁጥጥር ለመግባት መቃረቧን የሩሲያ ወታደራዊ ባለስልጣናት ተናግረዋል ፕሪጎዚን ከተማሙሉ ከባ ስር እንደሆነች ገልጸዋል ተጨማሪ መሳሪያ እንዳገኙ ወደ ከተማዋ እንደሚገቡ መናገራቸው ተሰምተዋል የዩክሬን ባለስልጣናት ለባክሙት የሚደረገው ውጋ ከጊዜ ወደ ጊዜ እየተባባሰ መምጣቱንና ለዩክሬን ኃይሎች ማስጨናቂ መሆኑን ተናግረዋል ቢሆንም ግን እስከ መጨረሻው ድረስ ለባክሙት የሚደረገው መከላከል እንደሚቀጥል አስታውቀዋል ፕሬዚደንት ዜሌንስኪ በባክሙት ሩሲያ ከባድ ኪሳራ እየደረሰባት መሆኑን ተናግረዋል ሳምንት ባልሞላ ጊዜ ውስጥ ከአንድ ሺ መቶ በላይ የሩሲያ ወታደሮችን ገድለናል በማለት ተናግረዋል ዜሌንስኪ ከከተማዋ መቼም እንደማያፈገፍጉ በድጋሚ ገልጸዋል እስከ መጨረሻው በውጊያው እንደሚቀጥሉ ተናግረዋል በተመሳሳይ መረጃ የሩሲያ የመከላከያ ሚኒስትር የዋግነርን ኃይሎች ሆን ብሎ ለማዳከም በባክሙት እንደተጠቀማቸው ተንታኞች ተናግረዋል የጦርነት ጥናት ተቋም እንደገለጸው ሩሲያ የዋግነርን መሪ ዮቭጂኒ ፕሪጎዚን ለማዳከም አጋጣሚውን ሳትጠቀምበት አትቀርም ብለዋል የጥናት ተቋሙ በሺ የሚቆጠሩ የዋግነር ታጣቂዎች በባክሙት ውጊያ መሞታቸውን የዋግነር ኃይሎቹ በባክሙት ውስጥ እንዲሞቱ ተልከዋል ብለዋል ነገር ግን የዋግነር ኃይሎች ት ድል አድርገው አብዛኛውን ክፍል መቆጣጠር ችለዋል በሩሲያ የጦር መከላከያ ሚኒስትርና በዋግነር ቡድን ውስጥ ያለው ግጭት ከፍተኛ ደረጃ ላይ የደረሰው በሺ የሚቆጥሩ ታዋጊዎች በባክሙት በተደረገው ውጊያ በመሞታቸው ሳይሆን አይቀርም ብለዋል የጦር ጥናት ተቋም አስw ባደረገው ጥናት መስረት የሩሲያ የጦር መከላከያ ሚኒስትር በአሁኑ ጊዜ ዋግነርን በባክሙት የጦር ሜዳዎች ላይ ለማጥፋት ቅድሚያ በመስጠት ላይ ነው ል መደምደሚያ ላይ ደርሷል ግጭቱ የጀመረው ፕሪጎዚን የጦር መከላከያ ሚኒስትር ሰርጌ ሹጉን እና የሩሲያ ጠቅላላ ሰራተኞች ዋና ኃላፊ ቫለሪ ግሬሲሞቭን ጨምሮ በሩሲያ ወታደራዊ አመራሮች ላይ የማያቋርጥ የስም ማጥፋት ዘመቻ ባካሄዱበት ጊዜ እንደሆነ ገልጿል አሁን ቡድኑ እድገት ማሳያት ስላልቻለ የሩሲያ ባለስልጣናት የፕሪጎዚን ቡድን ለማዳከም ሆን ብለው በባክሙ ጦርነት ውስጥ ለመጠቀም አጋጣሚውን እየጠቀሙ እንዳሉ ይታመናል ብለዋል አስደብሉ የሩሲያው ፕሬዝዳንት ቪላዲሚር ፑቲን ባለፈው አመት በጥቅምት ወር በፕሪጎዚን ፖለቲካዊ ምኞት መደንገጣቸውን ገልጿል ፕሪጎዚን ለፕሬዝደንትነት እንደሚወዳደሩ መናገራቸው ተነግሯል ፑቲን በፕሪጎዚን ከተኛ ጥቃት እንዳይሰነዘር ሳይከላከሉለት እንዳልቀረ ገልጿል ፕሪጎዚን በሩሲያ የጦር ኃይል ላይ ሰነዘራቸው ትችቶች ይበልጥ በዋግነር ኃይሎችና በወታደራዊ አመራሩ መካከል ያለውን ግጭት አባብሶታል የጦርነጥናት ተቋም አስደብሉ እንደገለጸው የሩሲያ የጦር መከላከያ ሚኒስቴር ና የዋግነር ቡድን መሪ በሆነው የጂኒ ፕሪጎዚ መካከል ያለው ውጥረት ለባክሙት የሚደረገው ውጊያ ሲከሰት ወደ መደምደሚያው ሳይደርስ አልቀረም ብሎ የሩሲያ የሩሲያሎች በባክሙት አቅራቢያ ጥቃት መሰንዘራቸውን ቢቀጥሉ የጦርነት ተቋሙ በቅርብ ጊዜ ኃይሎች መሻሻል አላደረጉም ብሎ አለም ይበንዲ እንዳለ ዩክሬን ባለፈው ቀን ከመቶ በላይ የሩሲያ ጥቃቶች እንዳስወገደች አስታውቃለች ከፍተኛ ኪሳራ ቢደርስም የዩክሬን መከላከያሎች ባለፉት 24 ሰዓታት ውስጥ 102 የጥቃት ሙከራዎችን ሲያከሽፉ ጠላት በሊመን በባክሙት በማሪንካ በማሪንካና በሻካተርስክ ግንባሮች ላይ ጥቃት መሰንዘሩን ቀጥሏል በማለት ባለስልጣና ተናግረዋል የዩክሬን ጦር በሰጠው መግለጫ ላይ ወራሪዎቹ የአሸባሪነት ስልቶችን በመጠቀም በህዝብ በተጨናነቁ አካባቢዎች ላይ ያለምንም ምርጫ ጥቃት በመፈጸም የሚያከማቸው አቀፍን የሰብአዊ መብት ህግ በከፍተኛ ሁኔታ እንደሚጥሱ ገልጿል ባለፉት አራት ሰዓታት የሩስ ያሎት ሶስት ጥቃቶችን እንደፈጸሙም ገልጿል ከነዚህ መካከል በዶኔስክ ክልል በስሎቪያንስ ከተማ የሲቪል የመሰተ ተቋም ላይ የተሰነዘረው ጥቃት ይገኝበታል ብሏል ጠላ ስምንት የአየር ድብደባዎችንና በርካታ ሮኬቶችን ጨምሮ አርባ ዘጠኝ ጥቃት ማድረሱንም ገልጿል በመላው ዩክሬን የሚሳይል ስጋት ከፍተኛ ደረጃ ላይ መድረሱን ማስታውቋል በተመሳሳይ የዩክሬን አየርል አንድ የሩሲያ ጸራ አየር አውሮፕላን ሚሳይል እንዲሁም ስድስት የሰውልና የጦር መሳሪያዎች ክምችት መትተዋል ብሏል የሚሳይልና የመድፍ የመቆጣጠሪያ ስፍራ ሁለት ክላስተር ሁለት የጦር መሳሪያ ማከማቻና የነዳጅ ማከማቻ እንደተመታ የዩክሬን ጦር በመግለጫው ላይ አስታውቋል በሌላ በኩል የዩክሬን ባለስልጣናት በባክሙ ዙሪያ ያለ ሁኔታ እጅግ አስቸጋሪ መሆኑን ተናግረዋል ነገር ግን የዩክሬን ኃይሎች ሩሲያ ከተሟን ለመያዝ ያደረገቻቸውን ሙከራዎች በሙሉ እየተከላከሉ ነው ሲሉ የዩክሬን የምድር ኃይል አዛዥ የሆኑት ኮሎኔል ኦሌክሳንደር ስርስኪ ሰኞ ተናግረዋል ከተሟን ለመያዝ የሚደረገው የጥላት ሙከራ በሙሉ በመድፍ በታንክና በሌሎች የጦር መሳሪያዎች የተደገፈ መሆኑን ተናግረዋል ሀላፊ አክለውም የሩሲያ ዋግነር ቡድን የወታደሮቻችንን መከላከያ ለማቋረጥና ወደ ማዕከላዊው ከተማ አውራጃዎች ለመግባት ከበርካታ አቅጣጫው ጥቃት እየሰነዘረ መሆኑን ተናግረዋል የሩሲያና ዩክሬን ኃይሎች ለቁልፍ ከተማ የሚያደርጉትን ውጊያ አጠናክረው መቀጠላቸውንም ዘ ዎልስትሪት ጆርናል የዋግነር ወታደራዊ ተዋጊዎች በባክሙት ወንዝን ለማቋረጥ ይቸገራሉ ብለዋል የሩሲያ ያሎች አዲስ ቦታ ለማግኘት ሲሉ በምስራቃዊ ከተማ በባክሙት ላይ እሁድ ዕለት ብዙ ጥቃት መፈጸማቸውን ዘግቧል የዩክሬን ኃይሎችም ከተማዋን ለመከላከል ከፍተኛ ውጊያው ማድረግ ላይ መሆናቸውን ገልጿል የዩክሬኑ ፕሬዚደንት ቮሊም ዘሌንስኪ እሁድ እለት ባለፈው ሳምንት ብቻ በባክሙት ዙሪያ ባለ ጦር ሜዳ ላይ 1100 የጥላት ወታደሮች እንደተገደሉ መናገራቸውም ተሰምቶዋል የዩክሬን ጦር ኃይሎች አዛዥ እሁድ ለት የሩስ ኃይሎች በባክሙት ግንባር 15 መንደሮች ላይ ጥቃት እንደሰነዘሩ ማስታውቀዋል ሩሲያውያን የባክሙትን ከተማ ማጥቃታቸውን አላቆሙም ሲሉ በማኅበራዊ ሚዲያ ላይ ገልጸዋል የዩክሬን አመራር የማክበብ አደጋና ከባድ ጉዳት ቢደርስበትም የሩሲያ ኃይሎችን ለማጥፋትና ለራሱ እቅድ ለሆነ ጥቃት ለመዘጋጀት ጊዜ ለመግዛት በመፈለግ ከተማዋን ለመከላከል ቃል ገብተዋል የሩሲያ ኃይሎች ቅዳሜ ዕለት የተረጋገጠ እድገት አላካሄዱም እናም የዋግነር ቡድን ወታደራዊ ተዋጊዎች በከተማ አካባቢዎች ከጊዜ ወደ ጊዜ እየተቆራረጡ ሊሄዱ እንደሚችሉ እሁድ የብሪታን ጦር ጥናት ተቋም ገልጿል የዋግነር መስራች የሆኑት ዮቭጂኒ ፕሪጎዚን የሩሲያ ወታዶች ከባክሙት ከተማ መቶ ኪሎ ሜትሮች ርቀት ላይ መሆናቸውንም ገልጸዋል የሩሲያ ኃይሎች ባክሙትን መቆጣጠር ከቻሉ ሙሉ ዶንባስን በቀላሉ መያዝ እንደሚያስችላቸው ገልጸዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስራይ ማድረግ የደውል ምልክቱን በመጫነ ኢትዮ ሚዲያ ቤተሰብ ይሁኑ